ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የተልባ ወጥ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የተልባ ወጡን ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቲማቲም፣ ዘይት፣ ተልባ፣ በርበሬ፣ ቁንዶ በርበሬ እና ጨው ናቸው። መጀመሪያ ተልባውን ፈጭቼና ግማሹን በውሃ በጥብጬ አዘጋጀዋለሁ። ሽንኩርቱን በጋለ ድስት ላይ እናደርግና በራሱ ውሃ እናበስለዋለን። ሽንኩርቱ በራሱ ውሃ ልክ እንደዚህ ብስል ካለልን በኋላ አሁን ደግሞ በቂ ነው የምንለውን ዘይት እናስገባና አብረን እናቁላለዋለን። ሽንኩርቱን ከዘይቱ ጋር እንደዚህ በደንብ ካቁላላ ነው በኋላ አሁን ደግሞ ቲማቲሙን እናስገባና አብረን እናቁላላቸዋለን። ቲማቲሙን ከሽንኩርትና ከዘይቱ ጋር እንደዚህ በደንብ ካቁላላናቸው በኋላ አሁን ደግሞ በርበሬውን እናስገባና አብረን እናቁላላቸዋለን። አሁን ደግሞ ነጭ ሽንኩርትና ዝንጅብሉን አስገባለሁ። አሁን ደግሞ በቂ ነው የምንለውን ጨውና ቁንዶ በርበሬ እናስቀባለን። ቁሌቱን እንደዚህ በደንብ ካቁላላ ነው በኋላ በጥብጠን ያዘጋጀነውን ተልባ እናስቀባና አብረን እናበስላቸዋለን። እንደምትመለከቱት የተልባ ወጡ ልክ የሽሮ ወጥ ነው የሚመስለው። ይሄን ይመስላል ምርጥ የተልባ ወጥ አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።